በአደን ሰለባን የተፈናቃዮች መጠለያ ካምፕ ፀሐይ እየጠለቀች ነው የስድስት ልጆች እናት የሆነችው የ35 ዓመቷ ሴት ሲመሽ መጥፎ ትዝታ ይመጣባታል ባለቤቷ በጠና ታሞ አልጋ ላይ ከዋለ ቆይቷል ባለፈው ህዳር ልጆቿን እያስተኛች ሳለች አንድ ወንድ በር የሌለው ጎጆ ቤታቸውን ጥሶ ገብቶ ደፍሯታል ሰው ያገለኛል ያነውረኛል ብላ ስለፈራች ስሟን አትንገሩብኝ ብላለች ሲቃ በሚተናነቀው ድምጿ ኩራዙ እየበራ ስለነበር ሰውየው አየኝና በቀጥታ ተንደርድሮ መጥቶ ልብሴን ከላይ ቀዶ አወለቀው ደፈረኝ ልታገለው ሞክሬ የነበር አቅም አነሰኝ ነው ያለችው በአካባቢው የነበሩ ሰዎች ጩኸቷን ሰምተው ሲደርሱ ሰውየው ፈትለክ ብሎ ሄዷል ሁለት ሺ አባወራዎችን ባስጠለለው አደን ሰለባን የተፈናቃዮች ካምፕ እንዲህ ያለው ጥቃት በሌሎችም ላይ እየደረሰ ነው ብዙዎች ሴቶችና ልጃገረዶች የደረሰባቸውን ጥቃትና ለልጆቻቸው ደህንነት እንደሚፈሩ ለመንገር በስፍራው ወደ ነበረው ዘጋቢ ሰብሰብ እያሉ ነው የረዳት ሰራተኞች በተፈናቃይ ሴቶች ላይ ጾታዊ ጥቃት ወሲባዊ ጥቃትም ጭምር በተደጋጋሚ እየደረሰ መሆኑን አረጋግጠዋል አምረን ሺሬ በሶማሊያ ና በሶማሊላንድ የግብረ ሰናዩ ድርጅት የኬር የሰብዊ ረዴት አስተባባሪ ናቸው እንዲ ሲሉ ያስረዳሉ በተፈናቃይ መጠለያዎች ውስጥ በሴቶች ላይ የሚፈጸሙ ፆታ ተኮር ጥቃቶች ወሲባዊ ጥቃትን ጨምሮ እየተባባሰ ነው እንደምትመለከቱት ድርቁ በጣም እየከፋ ነው እንዲህ ያሉ ጥቃቶችን የሚያደርሱ ሰዎች ወደ ካምፖቹ በመግባት ላይ ናቸው ለጥቃት ሰለባዎች የምክር አገልግሎት የሚሰጠው ክሊኒክ ከካምፑ በ መቶ ኪሎ ሜትር ይርቃል ከጥቂት መቅጠለያ ካምፖች ብቻ የሚመጡት የወሲባዊ ጥቃት ሰለባዎች ቁጥር ድርቁ ከገባ ወዲህ በአራት ጥፍ ጨምረዋል ብሏል ክሊኒኩ በወር 20 የጥቃት ሰለባዎች ይመጣሉ መገለል እየፈሩ የደረሰባቸውን ጥቃት የማይናገሩም ብዙዎች እንዳሉ አይናቦ የጤና ማዕከል አስታውቋል ራህማ ሰኢድ በጤና ማዕከሉ የወሲባዊ ጥቃት ሰለባዎች ህክምና ክፍል ሰራተኛ ናቸው የስነ ልቦናና የማህበራዊ ኑሮ ድጋፍ እንሰጣችኋለን። ህግ ነክ ድጋፍ የሚያስፈልጋቸውንም እንረዳቸዋለን በሚደርሰው ጥቃት የተነሳ በተለይ ልጃገረዶቹ ትምህርታቸው እየተስተጓጎለ መሆኑን የረዴት ሰራተኞቹ ተናግረዋል ከዲጃ ኬሌእና አራት ሴት ልጆቻቸው ካለፈው መጋቤት ጀምረው በካምፑ ተጠልለዋል በድርቁ ምክንያት ከብቶቻቸው ሲያልቁባቸው ወደ ካምፑ እንደተሰደዱ ይናገራሉ ባለቤታቸው በብስጭት ምክንያት እንደሞቱባቸውም ከዲጃ ተናግረዋል ሴቶቹ ልጆቻቸው ወደ ትምህርት ቤት የሚሄዱት አምስት ኪሎ ሜትር በእግር ተጉዘው ስለሆነ መንገድ ላይ ይደፈሩብኛል ብለው በመፍራት ከትምህርት ቤት እንዳስወጧቸው ከዲጃ ተናግረዋል መጠለያ ካምፕ ውስጥ እንዲህ ያለ ወሲባዊ ጥቃት በብዛት የሚፈጽሙ ወንዶች አሉ ለሴቶችና ለልጃገረዶች አደገኛ ቦታ ነው ሲሉ ከዲጃ ስጋታቸውን ገልጸዋል የ49 ዓመቷ ከዲጃ ልጆቻቸውን በምንም አይነት ብቻቸውን ውጪ እንደማያስወጡ ተናግረዋል ውሃም ለመቅዳት ይሁን ማገዶ ለመልቀም በቀን ከሌሎች ነዋሪዎች ጋር ስብስብ ብለን እንሄዳለን ብለዋል በሶማሊያ የኬር ቢሮ እንዳስታወቀው በሀገሪቱ በድርቅ ምክንያት የተፈናቀሉ 9 ጠ ልጆች ትምህርት የማቋረጥ አደጋ ተደቅኖባቸዋል ሶማሊላንድ ውስጥ ባሉ ጥቂት ካምፖች ብቻ 43 ሺህ ልጆች ከትምህርት ቤት ወጥተዋል የሚበዙት ሴቶች ልጆች ናቸው ባለስልጣናቱ የደህንነት ጥበቃውን ለማጠናከር እየሞከሩ መሆናቸውን ነው የሚናገሩት ይሁን እንጂ እንደ አደን ሴልባን ያሉት ሩቅ ገጠር ውስጥ የሚገኙ መጠለያ ካምፖች መብራት እንኳን የላቸውም ሶማሊያን በግማሽ መታመት ዓመት ባልታየ መልኩ ባጠቃት የከፋ ድርቅ የተጎዱት ሴቶችና ልጃገረዶች በጭንቀት ማደር እጣቸው ሆኗል